YouTube canalın bamarem subscribe etlik. Thank you.
Thank you.
మ్యూజియము የትኛው? እዚህ አምስት ኪሎ አካባቢ ያለው። አምስት ኪሎማ በዚህ ነው እኮ። እዛ ጋር ምናምን ያለው ምስት ብሎ ይ አለ እዛ ጋር አለ። ዳኛው
Angel. Hey, look at that.
ጣፊ ነው። ተፈፋፍሮ ለየሽም Thank you.
ከተሱ ኖሮ ብቻ በቃ አረፈ። ነው የሚለው ኮማታ
Thank you.